በጣም አሪፍ በጣም አሪፍ እንዴ ነኝ ቆንጆ ነው ወድጆል ብቻ ግን አለ አይደል የላይኛው እና የሰውና የታችኛው የሰውነት ክፍልሽ ትንሽ ውደት ይቀራል እሺ ያው ቆንጆ ነው በጣም አሪፍ ወደ ነጥቡ ግባ በጣም ጥሩ ያው እንዳልኩሽ ያቀረብሽው ስራ ትንሽ ውደት ይቀራል ቢሆንም ግን ነጥብ አልቀንስብሽ ከ35000 37000 ሰጥቼሻል ማርቲዬ አይተሻል እስቲ ስንት ያገራችን ባህላዊ ዝዋዜ ያለልሽ ወይኔ ጉዴ ባህላዊ እንዴ ያልኩ እንዴ ዋንጫ ለቀለቀል ይደልቅልሽ ምን እሱ ብቻ የኛስ ብትይ ያገር ውስጥ ወላይተኛው ብትይ እንዴ ወላይታ ምን ከፈለግሽ ደግሞ ጉራጌኛ ማለትሽ ከፈለግሽ ደግሞ ኦሮምኛ ማለት ትግረኛውስ ብትይ እኔ ብችል የእውነት ብዙ አሳይሽ እንኳን አልቻልሽ የሀገር ውስጡን ላንቺ ትቼልሻለሁ እሺ ከዳኒ ጋር አብራችሁ ጨፍሩት እሺ እሺ ትለኛለች እንዴ ዋሊያ ነገር አሁን ወደ ሙዚቃ ወደ ስራ እንግባ ጣጥ የለውም ጣጥ ኧረ ጉዴ ኧረ ጉዴ ልትየው ደወለ ኧረ አንሺው ኧረ ጨሌ የለም እኮ ካዋጣ ነው ጥፍ ይለቅብናል ይታዘዛልን ደጅ አታስጠኝ አላስጠን ነው Hello? Where you honey? Woo! Nah, look. Hey, my lady, how are you? You look good, man. I'm going to go to the house. Woo! Yoni? Wait. قدم يالكون زفن كفات اللي يناقض ميل لما مدى شكرا لهم شكرا لهم شكرا لهم موسيقى نفنو إثيوبيا أهدري ما تتاقى إثيوبيا أهدري የተቃጣብሽ ይቅጠፈኝ ኢትዮጵያዬ የተመኘሽን ጥሮጦስ ምቀኛሽ ባይኑ አፈር ያሴረብሽ ማቅ ያጥልቅ የማሰልሽ ይከንቸር ደፋሪሽ ቆሞ ከሚገኝ እኔን ከስርሽ ያውለኝ ደፋሪሽ ቆሞ ከሚገኝ እኔን ከስርሽ ያውለኝ ፓግጥም እንዴት ነው ኢት ኢዝ ናይስ እንደ ሁሌ በጣም አመሰግናለሁ ሰላም ለሁላችሁ ይህ ምዕራፍ የባህል ማዕከል ነው። አይናለም እባላለሁ። የዚህ ባህል ማዕከል ኃላፊ ነኝ። የአካባቢያችን ወጣቶች የጉብኝት ጉዞ መርሃ ግብር አዘጋጅተዋል። እዚህ የምትመለከቷቸው ወጣቶች በጉዟቸው መዳረሻ ላይ ትርኢት ሊያቀርቡ ከሚዘጋጁት መካከል ናቸው። ማርታ ትባላለች። እጩ ነርስ ነች። ለኪነ ጥበብ ያላት ፍቅር በጣም ልዩ ነው። በተለይ ደግሞ ለስነ ጽሑፍ የምታቀርበውን ግጥም ይዛ መጣለች። ዮናስ ይባላል። ውጪ ለመሄድ ልቡ ቆርጧል። አሜሪካ ለመሄድ ይመኛል። ስለ ዲቪ ማውራት ያዘወትራል። ደጋግሞ ቢወድቅም ትምህርቱን ግን ፈጽሞ አላቋረጠም። ምክንያቱም ዲቪ ለመሙላት የሚያስፈልገውን 12ኛ ክፍል መጨረስ ግድ ስለሚለው ነው። ብሌን ትባላለች። ዳንስ በጣም ነፍሷን 12ኛ ክፍል ጨርሳ ስራ ግን የላትም። አንዱን የናጠጠ ሀብታ ማግብታ የተንደላቀቀ ኑሮ መኖርን ትመኛለች። ዳንኤል ይባላል። የኤሌክትሮኒክስ ምሩቅ ነው። የራሱን ስራ ለመፍጠር እየተጋ ይገኛል። እሱም ለኪነ ጥበብ ያለው ፍቅር በጣም ልዩ ነው። እስኪ የዛሬው ውሏቸውን አብረን እንከታተል። እኔ እኮ ለምንድን ነው ሊትሬቸር ጆይን ያላደረግሽው? እያሳተምሽ፣ ሴሌብሪቲ ሆነሽ፣ ፒፕሉ ላይ እየነጠርሽ አለምሽን እንደመቅጨት ዝም ብለሽ እኮ ነው በእናትሽ። እኔ ሀገሬን ይበልጥ ማገልገል የምችል የሚመስለኝ ሀገሬን?
ነው ሀገሬ ለሀገሬ ለናገሬ የምትይው? ለተወረ ለራስሽ እንጂ እንደ ለሀገር ለወገን የማልጠቅምበት ትምህርት ምን ዋጋ አለው? ምን አገባሽ? ለምን ያገባኝ? ሀገሬ ለኔ ሁሉ ነገሬ ናት፣ ነፍሴንም የምሰጣት። እናቱ በኮንትራቱ ዝርሻታል እንዴ? ለያውስ ማስ ይሰጥሽ? የት ያለሽ መሰለሽ? ዋክሽ ውዶ ኢትዮጵያዬ እምብርቷል። አይሸንሽም ዲሲ አሜሪካ ያለሽ መሰለሽ? እናቱ ምንም መተለውጩ ነገር የለም። ይልቅ የራስሽን ኑሮ ነው። ወገኖችን መርዳት ካልቻል መማር ለምን? ወይ ጉድ! እናቱ በጊዜ ኮምፓስሽን አስተካኪ። አይዋለሽ እንዳኔ ላጥ። ልክ እንዳንተ ምኑንም ሳልይዘው የውጭ ሀገር ኑሮ እያለ እንደምንም ማትሪክ ልፈተን እንጂ አንድም ዲቪ አልፈኝም ስለሽ። እስከዛው ትምህርትህን ጠበቅ ብታደርገው ምን ይልሃል? እባክሽ እዛው ሲሄድ ማሯል። ሊያውም ዘና ፈታ ብዬ ብቻ ዲቪ ድረሰኝ እንጂ። እሺ ደግሞ የሚደርሰኛል። መጓዜ ነው ደህና ሁይ፣ መጓዜ ነው አቤት አቤት፣ መጓዜ ነው ደህና ሁይ፣ መጓዜ ቱ አሜሪካ ዋሽንግተን ዲሲ። በጣም ታሳዝነኛለህ። ሎተሪ ተማምነህ እጣ ፈንታህን ሎተሪ ላይ ጥለህ እንከት። አሁንማ እንደውም ሲያስነጥሰኝ ዩኤስኤ ያስብለኝ ጀምሯል። ይማርህ አይባልም፣ ይዞ ይሄ ነው የሚባል። አንተ እንደፈለግሽ፣ እኔ ግን ግጥሜ ልለማመድ ያዝልኛለኝ። ጎጎጎይ አንቺ አቤት። ይህን ግጥምሽን ትሪፖ ላይ ልታቀርብን? አዎ። እንደ ሌላ ማለት ኧረ ተይው። እንደ ስሜ ገንዘባችን ያዋጣ ነው ዝም ብሎ ነው እና ገንዘብ ያዋጣህ እንደሆነስ ቀሳለና ፈታ እንላለና ምርጥ ምርጥ ጆቆች አሪፍ አሪፍ ሙዚቆችን አዘጋጅቻለሁ። ፈታ ዘና እንላለን። በቃ ይሄ እንቶ ፈንቶ የሆነ ግጥምህን አይ ይሄን ሬንጅ ሬንጅ የሚል ግጥምሽን እናዳምጥልሻለን። አንተ የኔን ግጥም ሬንጅ ሬንጅ የኔ ግጥም ሬንጅ ወይኔ ነ አንተ ነ እጅ ባክሽ ለጤው ይመጣል አንድ ላይ ምንድን ነው እችናታ እችናታ ይላል እንዴ ደግሞ አንተ ነህ እኔን ግጥም ሬንጅ ሬንጅ ላል ብትል፣ ተመልከች ተመልከች ይህን ግጥም እዩ እንዴ ሳውንትራክ ጣጥ የለው ችግር የለም። ናት ጋ እሽጣ በሱ ነው ሙዚቃ ናቱ ዋው ነገር ነው። በጣም አመሰግናለሁ። እንዴ ነው ክሬም ክሬም ያ በጣም አመሰግናለሁ። አሁንም እሺ ችግር የለውም እንደፈለግሽ። ለዚህ ልጅ ግን ንገር ይለኝ እነግርሻለሁ። በጣም አመሰግናለሁ። ምን ሆነ ነው ይሄንን የመሰለ ግጥሟን አልወጣኝም እንዴ? እንትን ግጥሟን እኮ እዛ ትሪፖ ላይ ካላቀረብኩ ስትል እኮ ነው እንዴ? ነው እንዴ? ምን ነው ምን ነው ትለኛለች እንዴ? መዝናኛችን ሲቪክስ ክላስ ልታረጊ ነው እንዴ? እስቲ ንገሪኝ ብና አንቺ ምን ሆነሽ ነው? እኛ እኮ ፈታ ዘና ልንል ነው አይደል እንዴ? ትዝታ የሚሆን ነገር ለመቅረጽ መስሎኝ ከከተማ ወጣ ብለን ፈታ እንበላለን ነው። ዝም አትልኝ። ለማንኛውም አሪፍ አሪፍ አዝግ አዝግ ቪዲዮዎች ዳውንሎድ ተደርጓል ከቲክቶክ። ቆንጆ ሙዚቃ ተጭኗል። ቀልድ ምናምን እዚህ ላይ ነው እንዴ? ናት እቺ አራዳለሽ ይሁሽ ገገማ በእናት በቃ እኔ ጋር ማሪፍ አሪፍ ሙዚቃ አሉ። ያንቺን ደግሞ መረጥ መረጥ እናደርግና ቶሎ ቶሎ ለማምጣት አንዱ ለግራ ጨርሰናል። አዋራ ሶራ አደ በቃ ምን አለበት አሁን አጋጣሚውን ሀገራዊ አብሮነታችንን የምናጠብቅበት ብናደርገው። ምድረ ቀደምቲቱ
ሰማችሁ ምንድን ነው? ምንድነው? መርጮ አልቋል አሉ እንዴ? ዝም ብሎ ድካምና አልፋት ብቻ እኮ ነው እንዴ? ታዲያ ይሄ ምን ሀሜትህን በመረጃና በማስረጃ ቀርቦ ዝም ብለህ ከየትም እየደቃቀምክ እያመጣህ ትናገራለህ? አይ ማን ያለው? ከየት ነው የሰማኸው? ዛሬ ነው የሰማኸው? ኢንስታግራም፣ ፌስቡክ፣ ቲክቶክ ይሄን ስናወራ ነው የከረመው። አሁን ማን ይሙት? ምርጫውን ማን እንደሚያሸንፍ አታውቅም? አረባካችሁ እንጂ ፌስቡክ እና ዩቲዩብ እየተከተላችሁ አትወዛገቡ እንጂ። ይኸውልሽ ማርቲ፣ እንደዚህ አይነቱ ጅምብር የሚነዙት ሆን ብለው እኮ ያላቸው እንደነሱ ምርጫው ነፃ ፍትሃዊና ተአማኒ እንደሚሆን ይጠበቃል። በመጨረሻ ውጤቱም በምርጫ ቦርድ እንጂ ማንም ሰው ደስ እንዳለው በየፌስቡክ የሚያውጀው ጉዳይ አይደለም። ድምፅ አሰጣጡ ደግሞ ግልጽና ቀላል ነው። እናንተ እንደምታወሩት ልፋት የሚያሰኝ ነገር የለውም። ቆይ አሁን ምንስ ቢሆን ማን ይምጣል? ስንዴ ሰፋሪዎቻችን ወይስ ታሪካዊ ጠላቶቻችን? አሜሪካ በትመርጣለና ሻረን በእኛ ጉዳይ ማንንም እኮ ወሳይ ሊሆን አይገባው። ፍሬንድ አንድ ካርድ ይዘህ ትወራለህ። ምንድነው አሁን አንተ መረጥክ አልመረጥክ ገመጣ ምን ታመጣለህ? እኮ ትልቅ ትልቅ ለውጥ ነው ማመጣው። ያሉ ነገር ሸጥ ትልቅ ለውጥ አረጁ ብቻውን ነው የሚመርጣስ መሰለው እኮ። ቆይ እናንተ እንዴት ነው የማይገባችሁ? አንድ ድምጽ እኮ አስደናቂ ለውጥ አመጣለ። አረ አንድ ድምጽ? አዎ አስደናቂ። አዎ ለውጥ። አዎ ሙች በለ እዲ አሰብ ነው ለውጥ ቸው ወተን እንደ አንቺ አምሻል። ቆይ ግን አንቺ ካርዱ ነው ያጣሽው? ለጌት ነው ማለት እናንተ ስታውጣይች ነው። እኔ በበኩሌ ሳልመርጥ ልሂድ ብል እንኳን አባቴ አይፈቅድልኝ እንዴ? አራ መረራችሁ እንዴ? በቃ እኮ ተሳተፍን። የምርጫ ካርድ አወጣና እንዴ? ምን አነሰ? በቃ አለቀ። መረጥሽ። እኔ በበኩሌ እሱንም አላወጣሁም። ምን ካርድ ሳታወጣ ነው እንደዚህ የምትሞግተው? በል ዝም በል እሺ። ካርድ አይመለከትም። ለምንም አይመለከትም። ካርድ ሳታወጣ ድረስ ለምርጫ ምንም አይመለከትም። ሆኖም ቀረኛ ከትሪፓችን አንቀርም። አራት እነዚህ ምን አይነት ማጎሪያዎች ናቸው? የናጡት ነካዦች እንዳትለምቻል። ምንድን ነው እንደዚህ አደባባይ እስኪሰማ ድረስ የሚያጨቃጭቃችሁ? አረ እባካችሁ እኔ አልኩት ካልሆነ የኔ ብቻ ካልተደመጠ እያላችሁ መደማመጥ አለባችሁ። መጀመሪያ መስማት የሚፈልግ ሲኖር አይደለም? መቻል አለባችሁ፣ መቻል አለባችሁ። አገር ለመረከብ ዋዜማ ነው። ካሁኑ መደማመጥን ካላዳበራችሁት በኋላ እንዴት አድርጋችሁ ልትችሉት ነው? ተደማመጡ። በተለይ እናንተ የማትስማሙበትን ሀሳብ ማዳመጥ ለመግባባት ቁልፍ ነው። ነበረ ምን ሆነ ነው እንጂ ነው። እሺ አሁን ምንድን ነው ያጨቃጨቃችሁ ጉዳይ? እስቲ ተውት። ምርጫው ላይ መሳተፍ የለብንም? እኛ በእነሱ ምክንያት ድምጻችን መባከን አለበት? ስቲፈን እንዴ ይህ ምርጫ እኮ ለእኛ ትልቅ ነገር ነው። እኛም እኮ ምርጫው በመካሄዱ ላይ ችግር የለብንም እያለ ያለው ነው። ግን በምንም ታምር ከትሪፓችን አንቀርም ነው እንዴ? መኪና ምናምን ኦርደር አድርገናል፣ ሆቴል አዘጋጅተናል፣ እንደ አሪፍ አሪፍ ሙዚቃ ምርጥ ምርጥ ጆኮችን አዘጋጅተናል፣ ቤት እኮ አስፈቅደናል። ምን መሰለ ደግሞ እንግዳ አለብን። ምርጫ ሳንመርጥ በዋዜማው እንሂድ እኮ ነው። እሺ በጣም ጥሩ። እንደገባኝ ከሆነ የክርክራችሁ ጭብጥ አገራዊ ምርጫ ይመለከተናል፣ መምረጥ አለብን፣ አይ አይመለከተንም፣ መረጥንም አልመረጥንም የምናመጣው ለውጥ የለም፣ ወደ መዝናኛችን መሄድ አለበት የሚል ይመስለኛል። አዎ በግልጽ ቋንቋ ሲቀመጥ ሀገራዊ ጉዳይ ዋና ጉዳያችን ነው፣ አይ ፈጽሞ አያገባንም አይመለከተንም የሚል ነው። እሺ በጣም ጥሩ። አሁን ተቀመጡና በእርጋታ እንወያይበታለን። እሺ እናንተስ ከማን ወገን ናችሁ? ሀገራዊ ምርጫ ይመለከተናል ያገባናል ከሚሉት ከማርታና ከዳንኤል ጎን ወይስ ደግሞ አገራዊ ምርጫ አይመለከተንም፣ አንድ ድምፅ ዋጋ የለውም፣ መረጥንም አልመረጥንም እናመጣው ለውጥ የለም ከሚሉት ከዮናስና ከብሌን ጎን? እስኪ በየቤታችሁ ሀሳብ ስጡበት። ሀሳብ ትለዋውጡበት።
Asaf stüber. Beye bir taçu asaf stüber. Mırça, talak agar avi gudden. Agar zego çoğa, indi kafrullat kamit fendigo neger, bet am tekitun. Neger gün, talak gudden. Ya andik anegmenin mittayik. Ulla çoğun, andi cims vagan darlı mağuk alıbakçu. Ye yandan da çın cims vagan. Aşen nafi, yemmeder vagan. Yemerret muhakan. Aşen nefem, alaşen nefem. Temerretem, altemerretem. Neger gün, indi avutat bagar açın gudderle mesafif açın, tıllık fayda. Nantes, min hassaballar. Mert abi. Kardı bin oraya mı nereye şey Mert'ın abi? Hayır bu, silim Mert'ın ne diyor? Bana o kuzu, yağır kuzu. Ya bu bin yet kuzu açının, ben Mert'e o bağıstın nedir bu aylar? Ne? Çıkır öyle. Ben tamam ki. Enge değil, hulla açının, sınır normuna memret emin çıla, ras açının, ka Covid'i yet abbek memret aldı. Hulla açının mutatoç, bagar açın bu deleyi tesadfen, Tallak not mamtat halledildi. Agar açın İtopya, tafranna takabra, lezelalim tümür.